ተመለከቱኝ አካላት የሸዋ አባሰብኝ ናፍቆት ሸዋዬ እስኪንወዝወዝ ዋንጭን ሊጋባው ናምችን ሊበርኖሰ ሸዋዬ መስከሩም ይሰማል ወደ መለከቱ የሸዋ ድግስ ተናት ላይ በምኒልክ መስኮት ክቡና እየታየ የሰለሞን ልጅ እንደ ሰብአ ሰገል አምሳል መሰለች ምነው ሸዋ ፈወርቅ አልሰራው ምነው ሸዋ አስገረው እንደኔ ምነው ሸዋ ምነው ላንቺ ብቻው ምነው ሸዋ ትልቅና ኩነኔ ምነው ሸዋ የሸዋ ወይዛይዘው ምነው ሸዋ ተኙ ባካችሁ ምነው ሸዋ ህልምታዩ እንደሆን ምነው ሸዋ እንደ ጅጋየሁ ምነው ሸዋ አቤቷ ያዕቆብ ምነው ሸዋ በአክሊል ማወጡ ምነው ሸዋ ከፈጣሪ አስማረ ምነው ሸዋ ስራትን ቢሰጡ ምነው ሸዋ ከተቀመጠበት ምነው ሸዋ ስንቱን አስነሳሁ ምነው ሸዋ ሰልፍ ዋሉ ጽጌው ምነው ሸዋ የወለደችው የጀማል ወንዝዋ የጠጣ ማፀን እንዴት ያለ ጀግና ይገላገል ይሆን ከንጦጦ ተነስቶ በምዬ ተመርቶ ሸዋ አገር አቀና ድንበር ካርታ ሰርቶ ከተሜ ከተሜ ሸዋ ለማማጁ ባለ ዜና መዋል የአገር መሃል እጁ ሸዋየው ድንኳኑ ስለሰፋበት ጎጆ ማልቀነሰ የሚኖርበት ዘረ ያዕቆብ ጸሎ መጽሐፍ አጽፈው እናቱ ላይ ስደት በቀይ አድምቀው ሸዋ ሰርገኛ ነው የኢትዮጵያ ድቅያ ልብሱ ቡራቡሬ የለውም አምሳያ ሸዋ ባላመጠ ይውጣል ባመቱ መገዘዝ ተራራ እመጓ ነው ልቡ ጥይት በጀበርና ዝናር ተንተርሶ ሸዋ ሰው ይሰራል እንደ ጌራ ፍርሶ ጀግና ለጭንቅ ነው ወትሮ የሚፈለገው ይምጣ የሽንቁጥ ልጅ ጓሳው ውስጥ ያደገው ሸዋ አገሩ መልካም ሙቀቱ በአንተ ነው የሚያምረው የአገር ደም ግባቱ ነጥዬ ላንሳብል አንድ የሸዋ ሰው ካበበ ጀምሬ ቁሜ ላድር ነው አባዳኘው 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 አባዳኘው